ሰላም ሰላም ጤና ይስጥልን። ዛሬ በክፍል 18 የብሎገር ቱቶሪያል ተመልሰን መጥተናል። የዛሬው ቪዲዮ የሚሆነው ቲማችንን ወይም ቴምፕሌታችን ላይ የሰራናቸውን ኮንፊግሬሽኖችን ጨምሮ አጠቃላይ ቲሙን እንዴት አድርገን ነው ባክአፕ ማድረግ የምንችለው፣ ድንገት በሆነ ምክንያት ቲማችን ላይ የሆነ ስህተት ብንሰራ እንኳን ወደ ነበረበት መመለስ እንድንችል እንዴት አድርገን ነው ባክአፕ ማድረግ የምንችለው የሚለውን ነው የምናየው። ስለዚህ ያው እንደተለመደው ወደ ብሮሰራችን ሄደን እዚህ ጋር እንደምታዩት ያው በአንድ በኩል እየሰራነው የነበረው ዌብሳይት አለ። ያው እንደምታዩት ያኔ እንዳቆምንበት ነው። እዚህ ጋር ደግሞ ያው ዳሽቦርዳችን አለ፣ ብሎገርን ኮንትሮል የምናደርግበት ባክ ኤንድ ላይ ያለው ኮንትሮል ፓናላችን አለ ማለት ነው። ስለዚህ በቀላሉ አሁን ለምሳሌ የሆነ ስህተት እዚህ ቲማችን ላይ ኮንፊግ ስናደርግ እዚህ ቲማችን ላይ መጥተን አንዳንድ ነገሮችን በራሳችን ኮንፊግ ማድረግ ፈልገን ወይ መለወጥ ፈልገን ያ ለውጥ ለማድረግ ስንሞክር የሆነ ነገር እዚህ ቲሙ ላይ ቢበላሽብን ወደ ነበረበት መመለስ እንድንችል ማለት ነው። እና ሌሎችም እንትኖችን ሌአውት ላይ ምናምን የሰራናቸው ኮንፊግሬሽኖች ወይም ለውጦች ካሉ እነሱን ጭምር እንዴት አድርገን ነው ባክአፕ ማድረግ የምንችለው፣ ወይም ቲሙ ላይ ብቻ እዚህ ቴምፕሌቱ ላይ ብቻ የሰራናቸውን ነገሮች እንዴት አድርገን ነው ባክአፕ ማድረግ የምንችለው የሚለውን ነው የምናየው። ስለዚህ በቀላሉ ያው እንዳልኳችሁ ባክአፕ ለማድረግ እዚህ ቲም የሚለው ጋር ትመጡና ያው እዚህ ጋር ከስተም ሞዲፋይድ ምናምን የሚለው ስር እዚህ ከስተማይዝ የሚለው ጎን ቀስት ምልክቷን ስናካ ያው እዚህ ጋር ሪስቶር እና ባክአፕ የሚል አለ። ስለዚህ ይሄንን ቲም ለምሳሌ እኔ ባክአፕ ላድርገው፣ እንደዚህ አድርጌ ባክአፕ አድርገውና ይሄው ባክአፕ ስለው ይሄው በኤክስኤምኤል ፋይል መልኩ እዚች ጋር አስቀምጦልኛል ማለት ነው፣ ዳውንሎድ አድርጎታል። ስለዚህ ከዚህ በኋላ እዚህ ቲም ላይ ወይ ደግሞ እዚህ ዌብሳይት ላይ ይሄንን ቲም ቀይሬ ፖስቶቹ ምን አይነት አቀማመጥ ይኖራቸዋል ብዬ ባስብ ለማየት ብፈልግ በቀላሉ ልክ ከዚህ በፊት ቲም ኢንስቶል ስናደርግ እንዳየነው ያንን ቲም ኢንስቶል አድርገን ለውጡን ማየት እንችላለን። ወደ ነበረበት ደግሞ በፊት የለወጥናቸው ለውጦችን ጨምሮ በፊት የነበረውን ቲም ልመልሰው ብዬ ካሰብኩኝ አሁን እንዳያችሁት ባክአፕ ያደረኩትን እዚህ ጋር መጥቼ ሪስቶር ብዬ መልሰዋለሁ ማለት ነው። ስለዚህ ለምሳሌ እንደ ምሳሌ እዚች ጋር እኔ የሆነ ነገር እዚህ ቲም ላይ ላበላሽና ላሳያችሁ። እዚች ጋር ለምሳሌ እዚች ጋር እንትኖች አሉት፣ ስታይል ሺቶቹ ምናምን አሉ እዚች ጋር እዚች ጋር እንደምታዩት ስታይል ሺቶቹ ምናምን አሉ። ስለዚህ ለምሳሌ እነሱን ከነሱ ውስጥ የሆነ ነገር ልደልትና እንደዚህ ለማበላሸት ማለት ነው። ለምሳሌ ልደልተውና ሴቭ ልበለው። እሺ የሆነ ነገር ቼክ እያደረገ የሆነ የመደለት የሌለበትን የደለትከው እያለኝ ነው። ስለዚህ ቆይ ቀለል ያለ ነገር ልደልትበት። ለምሳሌ እዚች ጋር ያሉትን ልደልታቸው እነኚህ እዚች ጋር ይሄን ብቻ ደልቼ ሴቭ ልበለው። ይሄን ብቻ ሴቭ ልበለውና ቲሙ ላይ የሆነ ነገር ለውጥ እንዲያመጣ ብዬ ነው። እስኪ አሁንም ትንሽ ለውጥ እሺ እንደምታዩት አፕዴት ሰክሰስፉል ብሎኛል። ስለዚህ የሆነ ነገር ቀንሻለሁ። ስለዚህ ይሄ ቲም የሆነ ብልሽት ገጥሞታል ማለት ነው። ለምሳሌ ለእናንተ ለማሳየት ነው። በስተት ይኸው እዚች ጋር ለምሳሌ እንደምታዩት ይኸው ይሄ ነገር ምናምን በፊት እንደነበረው አይደለም፣ ተበላሽቷል ምናምን እንደምታዩት። ስለዚህ ይሄንን በእንደዚህ አይነት መልኩ ሌላ ነገር እኛ ስንሰራ የሆነ ያላወቅነው ነገር ቢለወጥብንና ወይ ደግሞ በሆነ ምክንያት የሆነ ችግር ቢፈጠር እዚህ ቲሙ ላይ እንዴት አድርገን ነው መመለስ የምንችለው የሚለውን ነው። ስለዚህ እዚች ጋር ባክ የምትለዋን ነክቼ
ያው እዚች ጋር ቅድም ዳውንሎድ ያደረኩት ቲም አለ። ስለዚህ እዚች ጋር ቅድም ባካፕ ነበር ያልኩት። አሁን ግን ሪስቶር ማድረግ ፈልጌ ያለው የሆነ ስህተት ስለሰራው በፊት የነበረው ሪስቶር ማድረግ ፈልጌ ያለው ብዬ በሁለት መንገድ ሪስቶር ማድረግ እችላለሁ። አንደኛው እዚህ ጋር ባካፕ ያደረኩትን ፋይል በመምረጥ ወይ ደግሞ ባካፕ ያደረኩት ፋይል ኤክስኤምኤል ፋይሉ ይሄኛው እዚህ ውስጥ ያለውን ኮዱን እንዳለ አምጥቼ እዚህ ኤዲት ኤችቲኤምኤል ብዬ ሙሉን ኮፒ አድርጌ ከዛኛው ውስጥ እዚህ ውስጥ ሙሉውን አጥፍቼ ፖስት አደርገዋለሁ ማለት ነው። እዚህኛው ውስጥ ግን አሁን ቀለል የሚለኝ እኔ ሪስቶር በሚለው ስለሆነ ሪስቶር ልበለውና ፋይሉ የት ነው ያለው አፕሎድ አድርግ እያለኝ ነው። ስለዚህ አፕሎድ ነው አለው። ከዛ ይሄው እንደምታዩት ዳውንሎድ ውስጥ ቲም ምናምን ብሎ በእንደዚህ መልኩ ነው እንትን ያለው ዳውንሎድ አድርጎ ያስቀመጠው። ስለዚህ እሱን መርጬ ኦፕን እለዋለሁ። ይሄው እዚህ ጋር እንደምታዩት ሪስቶሪንግ ቲም እያለኝ ነው። ሪስቶር አድርጎ ሲጨርስ ያው ኮምፕሊትድ ምናምን ይለኛል። ስለዚህ ሪስቶርድ ቲም አለ ሪስቶር አድርጌዋለሁ አለ ማለት ነው ወደ ነበረበት። ስለዚህ አሁን መጥቼ እዚህ ጋር ሪፍሬሽ ባደርገው ይሄው እንደምታዩት ወደ ነበረበት ተመለሰ ማለት ነው። የሆነ ስህተት ብንፈጥር በዚህ መልኩ ባካፕ ያደረግነውን ተጠቅመን ሪስቶር ማድረግ እንችላለን ማለት ነው። እና ሌላኛው መንገድ ደግሞ ያልኳችሁ ወደ ፋይሉ ትሄዱና ሌላኛው መንገድ ዳውንሎድ ውስጥ ይሄኛው ነው ቀደም ዳውንሎድ ያደረግነው ባካፕ ያደረግነው። ስለዚህ እሱን በሆነ ቴክስት ፋይል ወይም ቴክስት ኤዲተር ትከፍቱትና ቴክስት ኤዲተር ምናምን ትከፍቱትና ይሄን ሙሉውን ኮፒ ትሉትና እዚህ ውስጥ ያለውን ኮንትሮል ኤ አድርጋችሁ ሰሌክት አድርጋችሁ ሙሉውን እዚህ ትመጡና እዚች ጋር ኤዲት እቺ ቀስት ምልክቷን ነክታችሁ ኤዲት ኤችቲኤምኤል ትሉትና እዚህ ውስጥ ሙሉን ያለውን አጥፍተን ቅድም ኮፒ ያደረግነውን ማስቀመጥ ማለት ነው። ይሄን ሙሉ እንዲ ኮንትሮል ኤ ብለን ሰሌክት አድርገን እዚህም እናጠፋዋለን እንደዚህ ባዶ አድርገን ከዛ ኮፒ ያደረግነውን አድርገን ሴቭ እንለዋለን ማለት ነው። ስለዚህ በእነኚህ በሁለቱ መንገዶች ተጠቅመን መመለስ እንችላለን። ያው እናንተ በተመቻችሁ መጠቀም ትችላላችሁ። ከዛ ሴቭ ስትሉት ሴቭ ያደርገዋል ማለት ነው። አሁን ያው በፊት የነበረውን ስለሆነ የደገምኩለት ለዛ ነው ሴቭ ስለው እዚች ጋር ምንም ለውጥ አላረኩም እንትኑ ላይ ለዛ ነው እንደዚህ እያለኝ ያለው። ስለዚህ እናንተ በእነኚህ በሁለቱ መንገዶች አድርጋችሁ ያው መጨረሻ ላይ ባሳየዋችሁ ፔስት ትሉትና እዚህ ውስጥ እዚህ ጋር ሴቭ ምትለዋል ሴቭ ታደርጉና ስመታችሁ ስታዩት ወደ ነበረበት ይመለሳል ማለት ነው። ስለዚህ ያው የዛሬው በዚህ እናበቃለን። በቀጣይ ደግሞ በሌላ ቪዲዮ እንገናኛለን ማለት ነው።